በስማ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሁድ ወረሃ ጽጌ ወረብ
Dude.
ያው ወስ ብይት ባዋርያም አክሊለ በረከቱ ለጊዮርጊስ ወትምክህተ የቱ አክሊለ በረከቱ ለጊዮርጊስ ወትምክህተ የቱ Corner.
ሆነ ኒ ኮነ ኒ ዘሙ ሀዘ ኢየሱስ ሰዱ ተስፋ ሆሙ ለሰዱዳ ኢየሱስ ተስፋሁ ሆሙ ለሰዱዳ መሃድ የመ አለ አምላካችን በህይወት በጤና በሰላም ጠብቆ ከዘመኑ ደው የመቅሰፍት ማደው የማአት ሁሉ ሰውሮ ለሚቀጥለው ደግሞ በዓለ ጽጌ በሰላም እንዲያደርሰን እግዚአብሔር መልካም ፈቃዱ የመቤታችን በረከቷ የመላእክት ጠባቂነታቸው የነቢያት የሐዋርያት የጻድቃን የሰማዕታት ረድኤት ከሁላችን ጋር ይሁንልን። ጸባዖት አምላክ ነው